አርስተ ዜና የምስራቅ አማራ ፋኖ በተሳለፈባቸው አውደ ውጊያዎች ድል እየቀናው መሆኑን ከቦታው ያሉ ምንጮች ገልጸዋል። የአማራ ህዝብ የመኖር ዋስትና መብት ጥቅምና ፍላጎቱ እንዲከበር ወገናዊ ኃላፊነታችን እንወጣለን በሚዲያ ተደራጁ መሆናቸውን የገለጹት የሰሜን ጃን አማራ ፋኖ የማህበረሰቡን ሁለንተናዊ ድጋፍ እንደሚሹ ገለጹ። በራያ ቆቦ ከተማን ጨምሮ አብዛኞቹ የመንግስት መስሪያ ቤቶች ስራ አልጀመሩም ተባለ። ፍርድ ቤቱ በእነ ዶክተር ወንደሰን መዝገብ የተከሰሱ ተከሳሾችን ዋስትና ከለከለ። ጤና ይስጥልን የተወደዳችሁና የተከበራችሁ የቤተ አማራ ሚዲያ አድማጭ ተመልካቾቻችን፣ በያላችሁበት ሰላምታችን ድረስ እያልን አሁን ለሰዓቱ የደረሱናን ሰበር መረጃዎች ይዘን ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ከሆናችሁ ቀደም ሲል ያሰማናችሁንና ሌሎች መረጃዎችን የምናርሳችሁ ይሆናል። አብራችሁን የምስራቅ አማራ ፋኖ በተሳለፈባቸው አውደ ውጊያዎች ድል እየቀናው መሆኑን ከቦታው ያሉ ምንጮች ገልጸዋል። ሰሞኑን ምስራቅ አማራ ፋኖ ባደረገው ብርቱ ውጊያ ቆቦ ወረዳ የሚገኙ ቀበሌዎችን በከፊል በቁጥጥር ስር አውሏል። ሰራዊቱ በተጋድሎም ተኩለሽ፣ አርበት፣ ድኖን በፋኖ ቁጥጥር ውስጥ አስገብቷል። የምስራቅ አማራ ፋኖ በነበልባሎቹ ፋኖ በእግር ጦር ኦነጋዊውን የአብይ አህመድን ሰራዊት እያሽመደመደው ይገኛል። ከዚሁ ጋር በተያያዘ ፋኖ በላሊበላ የተጎናጸፈው ድል እንደቀጠለ ነው። ላስታን አልፎ ግዳን ዘልቆ በመግባት በመቅደላ ከሚገኘው ኃይል ጋር ተሳስሮ ድል እየተቀዳጀም ነው። በየተሰለፈባቸው አውደ ውጊያዎች የህዝብ ድጋፍ ያልተለየው ሰራዊቱ በቅርቡ ለአማራ ህዝብ ታላቅ የድል ዜና ለማሰማት እየሰራውም ነው ብለዋል። በሰሜን ጎንደር ዞን የአማራ ህዝብ የመኖር ዋስትና መብት ጥቅምና ፍላጎቱ እንዲከበር ወገናዊ ኃላፊነታችን እንወጣለን በሚል የተደራጁ መሆናቸውን የገለጹት የሰሜን ጃን አማራ ፋኖች በስንቅና በመረጃ ረገድ የማህበረሰቡን ሁለንተናዊ ድጋፍ እንደሚሹ ገልጸዋል። በጃን አማራ ያሉ ፋኖች ሊታፈኑ መሆኑ ቀድሞ መረጃ ስለደረሳቸው ከከተማ መውጣታቸውንም አስታውቀዋል። ወደ ጫካ በገቡበት የወረዳው አፋኞች በሶስት መኪና ሙሉ ተጭነው ወደ ዋሰል ከተማ በሌሊት ሲጓዙ የሚስተካከሉ ከሆነ በሚል ዝም ብለው እንዳላዩ ያሳለፏል መሆኑንም አውስተዋል። ሐምሌ 4 2015 ከሌሊቱ 8 ሰዓት ከጃን አሞራ ተነስተው ወደ ዋሰል ከተማ ጥይት እየተኮሱ ላፈና ያቀኑት የወረዳው ፖሊስ የሚልሻና የጸረ ሽምቅ አባላት የፋኖ ቤተሰቦችንና ማህበረሰቡን ሲረብሹና ሲያሸብሩ ሰንብተዋል። የፋኖ ቤተሰቦችን ሚስት፣ ወንድም ማሰርና ማዋከብ፣ እቃ መስበርና ማንገላታትን ፈጽመዋል። በመቀጠልም ሐምሌ 4 2015 ከቀኑ 6 ሰዓት ጀምሮ ከጠቋሚ ካድሬዎች ጋር በመሆን ፋኖች አሉ ወደ ተባሉበት ጫካ በመግባት በሶስት ብሬን አንድ ስናይፐር በማድረግ ድብደባ ሲፈጽሙ ውለዋል። እኛ በምንመራበት የጃን አሞራ ወረዳ ፋኖ የሚባል መጠሪያ ሊኖር አይችልም በሚል ለሆዳቸው ሲሉ ላገዛዙ በማደር ጸረ አማራ በሆነ የካድሬነት ተግባር ውስጥ ገብተዋል የተባሉት የጃን አሞራ ወረዳ ዋና አስተዳዳሪ ሸጋው ተሰማ፣ የወረዳው የጸጥታ ዘርፍ ኃላፊ አባተ ጠጁና የወረዳው ፖሊስ አዛዥ ኮማንደር ደጉ መኳንንት የተባሉ የብልጽግና ሹማምንት መሆናቸው ተገልጿል። 180 የነፍስ ወከፍ መሳሪያና 3 ብሬንና አንድ ስናይፐር የታጠቁ የፖሊስ የሚልሻና የጸረ ሽምቅ አባላትን አሰልፈው በመምጣት ነው ተኩስ የከፈቱትም ተብሏል። በመጨረሻም አማራጭ ስላልነበረ እነዚህ ሰዎች ገና አልገባቸውም በማለት በያዙት ክላሽ ያጸፋ ምላሽ ለመስጠት መገደዳቸውን ተከትሎ ለአንድ ሰዓት ያህል የተኩስ ልውውጥ በመደረጉ ሁለት አመራሮችን ማቁሰላቸው ገልጸዋል። ሐምሌ 4 2015 ከቀኑ 7 ሰዓት ገደማ በተኮሱትም ሹመት ተላከ የተባለ ጀግና ፋኖ ስለመሰዋቱ ምንጮች ተናግረዋል። ማሸነፍ እንችላለን፣ ባንችል እንኳን ንጹህ አማራ ሆነን እንሞት በሚል ነው ትግሉን የጀመርነው የሚለው ወጣት ፈርሷል ከተባለው ልዩ ኃይል የወጣ የጃን አማራ ፋኖ አባል መሆኑንም ገልጸዋል። እኛ በየጫካው የምንከራተተው የግል ጉዳይ ይዞን ሳይሆን በአማራ ሕዝብ ላይ በጠላት እየተፈጸመ ያለው የጅምላ ፍጅት፣ መፈናቀልና መሳደድ እንዲቆም በመሆኑ ማህበረሰቡ አስፈላጊውን ሁሉ ድጋፍ በማድረግ ከጎናችን እንዲሰለፍ፣ በቤተሰብ ላይ ግፍ እየፈጸሙ ያሉ ጠቋሚ ካህዲዎችንም እንዲያጋልጥ እንዲመክርና ካልሆነም አሳልፎ እንዲሰጠን ሲሉ ለጃን አማራ ሕዝብ ጥሪ አድርገዋል። አማራ ላይ ጨርስ አልጀመረምና ትግሉ ካሁን ቀደም ሲደረግ እንደነበረው ሽማግሌ እየገባ የሚያስተካክለው ያዝለቀቅ አይነት ትግል ሳይሆን አማራ እንደ ህዝብ ከገጠመው የመኖርና ያለመኖር የህልውና ጉዳይ የመውጫ መንገዱ ይሆናል በሚል የተጀመረ አላማ መር ትግል መሆኑን በመገንዘብ በስንቅ በትጥቅና በመረጃ ከጎናችን እንድትሆኑ ሲሉ ጠይቀዋል። በራያ ቆቦ ቆቦ ከተማን ጨምሮ አብዛኞቹ የመንግስት መስሪያ ቤቶች ስራ አልጀመሩም ተባለ። ሰሞኑን በፋኖና መከላከያ ሰራዊት መካከል የነበረው ውጊያ ተከትሎ በቆቦ ከተማ የመንግስት መስሪያ ቤቶችን ጨምሮ አገልግሎት ተቋርጦ እንደነበረ ይታወሳል። ላለፉት 4 ቀናት ግን ሰሞኑን የነበረው ተኩስ በመቆም የከተማዋ እንቅስቃሴ ወደ መደበኛው ቢመለስም አብዛኞቹ የመንግስት መስሪያ ቤቶች አገልግሎት እየሰጡ አለመሆናቸውን ነው ነዋሪዎቹ የተናገሩት። በዚህም አብዛኞቹ አመራሮች የት እንደሄዱ አይታወቅም ብለዋል። እንደ መረጃ ምንጮች ከሆነ ሸሽተዋል ወይም ተደብቀዋል ብለዋል።
فرد بيتو بنا دكتور وندوسون مزجب يتكسسو تكساشو تنواستنا كلكلا بنا دكتور وندوسون مزجب كتكسسو 51 غازيت انيوچو غوبزي سيساينا مسكرم ابران جمرو 24 تكساشو زاري چلوت يقربو سيون فرد بيتو واستنا كلكلوال بمارا كلل كليو هايل مفرسنا فانون تتك كماسفتات غار تايزو بشبر ونجر تطرطروال تبلو لسر يتدارغو بمارا گوداي لا يميسرو بوليتيكنيوچ غازيت انيوچنا مهران زاري حملي 12 2015 عمرت مالدا فيرا كفتنيا فرد بيت لدتا مدب چلوت يقربو سيهون فرد بيتو واستنا الفقدم يالا سيهون ودوهني انديوردوم تزاستوال هنوم يزاريو يچلو تولو هلونم تكساشوش يچلو تن تادام ياسازن بمهنو چلو تون دابق يتقاو مودم صوت جبت ابابا داراشو يسمان دنبرم ترقاق طوال امارانن نبار هزبوش ميميلو مزمورم تزمروال يلدتا فرد بيت چلوت امارا فانو لسعاتا تقطات رو تال اسكرامي تاريكا يكستا تفز اموال يامارا يهلي ناسرنوش واستنا تياكي فرد بيتو كالكلو ودمار ميابيت انديهدو سيوسن بچلوتو بارتيست يورغانس አለሜ ቀረርቶና ሽልደራ ደምቆ ታይቷል አማራነን ነባር ህዝቦች ነን የሚለውም ተዘምሯል በታዳሚው ህዝብ ጭብጨባ የእስራኤሎች ሁኔታ በልደታ ፍርድ ቤት በአማራዎች አንሰበርም ስሜት ታሪክ ተሰርቷል ፍርድ ቤቱ ለተለዋጭ ቀጠሮ ለሐምሌ 25 2015 ተለዋጭ መስጠቱን ያገኘነው መረጃ መላከታል ተከሳሾችም አቃቤ ህግ ያቀረበብን ማስረጃ ባላዳመጥንበት ሁኔታ እንዴት መከላከል እንችላለን ሲሉ ጠይቀዋል በተለይ ማስረጃዎችን የላከው የደንነት ተቋም ገለልተኛ ባልሆነበት ሁኔታ ቀድሞ በሽብር ኝነት ፈርጆን ሳለ መረጃዎችን እንዳናይ መከልከሉ ተገቢ አይደለም በሚል ተቃውመዋል አቃቤ ህግ በተከሳሾቹ በኩል የቀረቡትን የመብት ጥያቄዎች ትክክል መሆናቸውን አምኖ ወደ ማረሚያ ቤት ወርደው ሰፊ ጊዜ ማግኘት እንደሚችሉ ጥያቄ አቅርበዋል ፍርድ ቤቱም ወደ ማረሚያ ቤት ይውረዱ ማለቱን ተከትሎ የፍትህ ስርዓቱ አጠያያቂ መሆኑን ብዙዎች ቅሬታቸውን ገልጸዋል በዛሬው ችሎት አዳራሽ የመብት ተሟጋቾች ጋዜጠኞችና ቤተሰቦቻቸውም ለመታደም ችለዋል የብሔረ ብፁዓን መልአከ ሥላሴ ገዳም መነኮሳት ወደ ገዳማቸው እየተመለሱ መሆናቸው ተገለጸ። በአማራ ክልል ምስራቅ ጎጃም ዞን ደብረ ኤልያስ ወረዳ የሚገኘው የብሔረ ብፁዓን መልአከ ሥላሴ ገዳም መነኮሳት ወደ ገዳማቸው እየተመለሱ መሆናቸውን የምስራቅ ጎጃም ሀገረ ስብከት አስታውቋል። ባለፈው ጊዜ በገዳሙ በተከሰተው ከፍተኛ ችግር ምክንያት ከበዓታቸው ወጥተው የነበሩ አባቶችንና እናቶችን ወደ ቀደመ ቦታቸው እንዲመለሱና ገዳማዊ ህይወታቸውን እንዲቀጥሉ የማድረግ ሥራ በሀገረ ስብከቱና በሌሎች አካላት ትብብር እየተሰራ መሆኑን ከሀገረ ስብከቱ ጽፈት ቤት የተገኘው መረጃ መላክቷል። ይህ የተገለጸው ዛሬ ወደ ገዳሙ ለመመለስ ፍቃደኛ ለሆኑ እናቶች አባቶች በሀገረ ስብከቱ ግቢ ውስጥ በብፁዕ አቡነ ዲዮናሲዮስ የሀገረ ስብከቱ ሊቀ ጳጳስ ጸሎትና ቡራኬ ሽኝት በተደረገበት ወቅት ነው። ገዳማውያኑ በሀገረ ስብከቱ ሊቀ ጳጳስ ጸሎትና ቡራኬ ከተቀበሉ በኋላ በሀገረ ስብከቱ ዋና ጸሐፊ በሀገረ ስብከቱ የገዳማት ክፍል ኃላፊ መሪነት ወደ ገዳማቸው እንዲጓዙ መደረጉም ተገልጿል። ሌሎችንም አባቶችና እናቶች ወደ ገዳሙ የመመለስ ስራ ተጠናክሮ እንደሚቀጥል የገለጸው ሀገረ ስብከቱ ለችግሩ ምክንያት ከገዳማቸው ተፈናቅለው በተለያዩ አካባቢዎች ያሉ አባቶችና እናቶች እንደዛሬዎቹ ሁሉ ወደ ገዳማቸው እንዲመለሱ ጥሪ ቀርቧል። በደብረ ኤልያስ ወረዳ ስር ባሉ አራት ገዳማት ላይ በደረሰው ከፍተኛ ጉዳት ምክንያት በገዳማቱ አንድ መነኩሴ ብቻ መገኘታቸውን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት የገዳማት አስተዳደር መምሪያ ኃላፊ መጋቤ ካህናት አባ ሀብተ ጊዮርጊስ አስራት መግለጻቸውን ከዚህ ቀደም መዘገባችን ይታወሳል። የተወደዳችሁ አርማጅ ተመልካቾቻችን አሁን ደግሞ ከባህር ማዶ ወዳገኘናቸው መረጃዎች እናልፋለን። ፕሬዝዳንት ፑቲን በደቡብ አፍሪካው የብሪክስ ጉባኤ ላይ እንደማይሳተፉ ተገልጿል። ደቡብ አፍሪካ የፊታችን ነሐሴ የብሪክስ ሀገራት መሪዎች ጉባኤን ታስተናግዳለች። ሩሲያ በዚህ ጉባኤ ላይ በውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ ትወክላለች ተብሏል። በዚህ ጉባኤ ላይ እንደሚሳተፉ ተገልጾ የነበረው የሩሲያው ፕሬዝዳንት ቭላድሚር ፑቲን እንደማይገኙ ስፑትኒክ ዘግቧል። እንደዘገባው ከሆነ ሩሲያ በዚህ ጉባኤ ላይ በውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ትወክላለች ተብሏል። አፍሪካ የዓለም አቀፍ ወንጀለኞች ፍርድ ቤት ወይም ICC ፈራሚ ሀገር መሆኗን ተከትሎ የእስር ማዘዣ የወጣባቸው ፕሬዝዳንት ፑቲን ወደ ግዛቷ ከመጡ አስራ የማስረከብ ግዴታ አለባት። የሀገሪቱ ፕሬዝዳንት ሲሪል ራማፎስ ፕሬዝዳንት ፑቲንን ማሰር በሩሲያ ላይ ጦርነት እንደማወጅ ይቆጠራል ሲሉ ከሰሞኑ ተናግረዋል። በሩሲያ፣ ቻይና፣ ህንድ፣ ብራዚል እና ደቡብ አፍሪካ አማካኝነት የተመሰረተው ብሪክስ የተሰኘው ጥምረት በምዕራባውያን የበላይነት ይመራ ያለውን የዓለም ስርዓት ለመቀየር አልሟል። ብሪክስ የራሱ የሆነ የመግባቢያ ገንዘብ ለማስተዋወቅ እየሰራ ሲሆን የዲዶላራይዜሽን ወይም ዶላርን ከመገበያያነት የማስወጣት ዘመቻን ይደግፋል። ኢትዮጵያን ጨምሮ በርካታ ሀገራት ብሪክስን ለመቀላቀል ማመልከቻ አስገብተዋል። ፕሬዝዳንት ፑቲን በቀጣይ ወር በጆሃንስበርግ በሚካሄደው የብሪክስ ብራዚል፣ ሩሲያ፣ ህንድ፣ ቻይና እና ደቡብ አፍሪካ ጉባኤ መታደም እንደሚፈልጉ ተገልጿል። በተያያዘ ዜና ፑቲንን በቁጥጥር ስር ማዋል ከሩሲያ ጋር ጦርነት ማወጅ ነው ሲሉ ራማፎርስ ተናግረዋል። የደቡብ አፍሪካው ፕሬዝዳንት ሞስኮ በስልጣን ላይ ያለ ፕሬዝዳንቷን መያዝ እንደ ጦርነት አዋጅ እመለከተዋለሁ ማለት
መቀጠሏን ተናግረዋል። ደቡብ አፍሪካ የሩሲያ ፕሬዝዳንት ቭላድሚር ፑቲን በጆሃንስበርግ በቁጥጥር ስር መዋል ከሞስኮ ጋር ጦርነት እንደማወጅ ይቆጠራል ብለዋል። ፕሬዝዳንት ራማፎሳ ሩሲያን በስልጣን ላይ ያሉትን ፕሬዝዳንቷን መያዝ እንደ ጦር አዋጅ ወስደዋለሁ ማለቷን ተናግረዋል። ይሁን እንጂ የዓለም አቀፍ የወንጀለኞች ፍርድ ቤት የእስር ማዘዣ ያወጣባቸው መሆኑና ደቡብ አፍሪካን ፈራሚ ሀገር እንደመሆኗ ፑቲንን በቁጥጥር ስር አውላ አሳልፋ እንድትሰጥ ትገደዳለች። የፕሬዝዳንት ሲሪል ራማፎሳ አስተዳደር ፑቲንን በቁጥጥር ስር አውሎ ችግር ውስጥ መግባት እንደማይፈልግ የትናንቱ የፕሬዝዳንቱ መግለጫ ያመላክታል። የሀገሪቱ ዋነኛው ተቃዋሚ ፓርቲ ዲሞክራቲክ አሊያንስ ግን የራማፎሳ አስተዳደር ፑቲንን እንዲይዝ ጉዳዩን በፕሪቶሪያ ወደሚገኝ ፍርድ ቤት በመውሰድ ጫና እያደረገ ይገኛል። ራማፎሳ ለፍርድ ቤቱ በሰጡት የጽሁፍ ምላሽ ፕሬዝዳንት ፑቲንን መያዝ የዩክሬንን ጦርነት ለማርገብ ሀገራቸው እያደረገች የምትገኘውን ጥረት እንደሚያሰናክል ነው ያብራሩት። ደቡብ አፍሪካን ጨምሮ 6 የአፍሪካ ሀገራት መሪዎች የሩሲያና የዩክሬን ፕሬዝዳንቶችን ያነጋገሩ ሲሆን ከአንድ ዓመት በላይ ያስቆጠረውን ጦርነት ለማስቆም ዲፕሎማሲያዊ ጥረት በማድረግ ላይ ናቸው። ፕሬዝዳንት ራማፎሳ ሞስኮ በጆሃንስበርግ ጉባኤ ፑቲንን መያዝ ምን አንደምታ እንዳለው የሰጠችውን ማብራሪያ በመጥቀስ ሀገራቸው የዓለም አቀፉን የወንጀለኞች ፍርድ ቤት የእስር ትዕዛዝ ለማስፈጸም እንደምትቸገር ገልጸዋል። ከሩሲያ ጋር ወደ ጦርነት የሚያመራ ድርጊት መፈጸም ከህገ መንግስታችን ይቃረናል ማለታቸውንም አሶሺየትድ ፕሬስ ዘግቧል። የተወደዳችሁና የተከበራችሁ የቤተ አማራ ሚዲያ አድማጭ ተመልካቾቻችን ለሰዓቱ ያዝንላችሁ ዘገባዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችን ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን።